ሰላም የአስቹ ፊክስ ተከታታዮች እንደምን አላችሁ? በዛሬው ዕለት ይዤላችሁ የመጣሁት ኮርስ ደግሞ አፍተር ኢፌክት ላይ እንዴት ሎንግ ሻዶ መስራት እንችላለን፣ አኒሜት ማድረግ እንችላለን የሚል ሲሆን ፎቶሾፕ ላይ ደግሞ ድሮፕ ሻዶ እንዴት ክሬት አድርገን የተሰጠን ፕሮጀክት እንዴት እንሰራለን የሚል ይሆናል ማለት ነው። ስለዚህ እንደተለመደው ፎቶሾፕ ላይ እንጀምራለን። ፎቶሾፕ ላይ ኒው ፕሮጀክት ብለን በዚህ በኒው ፕሮጀክት መሰረት እንገባለን። እዚህ ፕሮጀክት ላይ ባክግራውንድን መጀመሪያው ስራ የሚሆነው ባክግራውንድን ማስተካከል ነው። እዚህ ባክግራውንድ ላይ ከለሪንግ ሰጣለሁ። እናንተ የተመቻችሁትን ከለር ትወስዳላችሁ። ይሄን ከለር ሞላውት እንደተለመደው ባለፉት እንደነገርኳችሁ አልት ፕላስ ባክስፔስ ዜን ሁለተኛ ደረጃ ይችኛውን ነጭ አረግለትና ፍሬም ሰጠዋለሁ። ፍሬም እንዲያምርልኝ ነው፣ ሌላ ምንም እንትን የለውም። ይሄን ፍሬም ከፈለጋችሁ ሙሉ አድርጉት፣ ከፈለጋችሁ ደግሞ ወጣ ማድረግ ትችላላችሁ። ጀስት ፎር ዲዛይን እንዲያምር ነው፣ ሌላ ምንም ፐርፐዝ የለውም። ይሄን ሰጣሁት። ከዚህ በኋላ የሚሆነው ቴክስት መጨመር ነው። ጂኤፍኤክስ ይችን እዚህ አካባቢ አመጣለታለሁ። ስለዚህ የዚህን ሳይዝ መጨመር ይጠበቅብኛል። 160 ሰራውለት ማለት ነው። ዜን ሁለተኛው ስራ ምንድነው የሚሆነው? ዱፕሊኬት ነው የሚሆነው። ኮንትሮል ጄ የመጀመሪያውን የላይኛውን ኦፍ አረግለታለሁ። የመጀመሪያውን 3D ላይ ሄድና ኒው ኤክስትሩድ ፍሮም ሴሌክተር ላየር ላወራለሁ። ዜን አሪ ክሬት 3D ላየር ላምጣላችሁ ወይ ነው የሚለው። 3D ወርክ ስፔሱን እኛ አንፈልገውም፣ ኦብጀክቱን ብቻ ነው አንፈልገው። ስለዚህ ስለ ወርክ ስፔስ ክሬት አድርገን እንዴት መስራት እንደምንችል ሌላ ቀን ደግሞ እናያለን። ስለዚህ ስዊች የሚለውን ኖ እንለውና በነበረበት እንጠቀማለን ማለት ነው። ዜን ይሄ የ3D የቴክስታችን 3D የሚቀመጥበት ዴፕዝ ነው ማለት ነው። ስለዚህ እዚህ ጋር እየገባን ኤክስትሩዥኑን ምን ይመስላል የሚለውን ርዝመቱን ይሄን ያክልለዋለሁ፣ ጨምርለታለን። ጨዋታው ያለው እዚህ ጋር ነው ማለት ነው። ጨዋታው ያለው እዚህ ጋር ነው። ዜን እዚህ እንደምታውቁት መሽ የምትላለች፣ እዚህ ጋር ደግሞ ዲፎርም የምትላለች፣ ካፕ የምትላለች፣ ኮኦርዲኔትስ የሚለው አለ። አሁን ለዛሬ የምናየው ዲፎርም የሚለውን ይሆናል ማለት ነው። ዲፎርም ክሊክ አረጋታለሁ። ዜን ትዊስቴን የተወሰነ ትዊስት አያችሁ፣ ትዊስት ሳረገው ትዊስት እያደረገ ይሄዳል። ቤንድ እያደረገ ወይም ደግሞ እንደ ገመድ እየተጣጠፈ ይሄዳል ማለት ነው። የተወሰነ ከፍ ላድርግለት። እሺ ይሄኛውን እሺ ይሁን፣ ትንሽ ቤንድ እናደርገውና ዜን እዚህ ጋር መተን እቺኛውን ሼር እንላታለን። ቤንድ ይሄኛው ቤንድ ነው፣ ይሄኛው ሼር እናደርገዋለን። ሼር እዚህኛው ጋር ደግሞ ይችን 90 ዲግሪ እንስጣት። ከዚህ በኋላ ያለውን እኛ እንጎትተው ማለት ነው። ይላኛው ሶሪ እንደዚህ ሲጠፋባችሁ ምን ታደርጋላችሁ? 3D ኦብጀክታችሁን ክሊክ ታረጉና ተመልሳችሁ እዚህ ጋር ትሄዳላችሁ። ዜን 90 ዲግሪ ላይ ያለ ነው። አያችሁት? ቤንድ አድርጓል፣ የተወሰነ ቤንድ አድርጓል። ስለዚህ ምንድነው ማድረገው? እዛች እሺ እንደዚህ እንደሆነ ወደ ላይ ይወጣና እሺ ይችን አያችሁት? ቤንድ ነበረ ይሄኛው ኤክስትሩሽን ዴፕዙን። ዜን ይሄኛውን ስትሬት እስኪመጣ አደርገዋለሁ ማለት ነው። ትዊስቴ አያችሁት? ትዊስት እንዴት እያደረገ ያለው። ዜን ስትሬት እስኪመጣ እጠብቀዋለሁ ማለት ነው። ስለዚህ ስትሬት በእናንተ እንግዲህ አላቅም፣ ወይ 0 ዲግሪ ሊሆን ይችላል ወይ 50 ዲግሪ ሊሆን ይችላል። እንደዚህ እስከሚሆን ትጠብቁታላችሁ። ዜን ታፐር ማስፋት ማጥባት ነው፣ ማስፋት ማጥበብ ነው ማለት ነው። ስለዚህ ድሮፕ ሻዶ ወደ ኋላ ወይም ደግሞ በራቀ ቁጥር እየሰፋ ነው የሚሄደው። እንደዚህ እናደርግለታለን። ትንሽ ሰፋ ብዙም እንትን እንዳይል እናደርገዋለን ማለት ነው። የኛውን አንግሉን በተመቻችሁ አንግል ታረጉታላችሁ እናንተ። ይሄን ይመስላል ማለት ነው። ይመስላል ማለት ነው። እንግዲህ ዜን አሁን ጨርሰናል፣ እንመለሳለን ማለት ነው።
ዜን ይችላኛው ቴክስታችን ኦን እናደርግለታለን። ዜን ታችኛውን እናደርጋታለን ኮንትሮል ተጭነን ሴሌክታችን ቴክስታችን ሴሌክት እናደርጋለን። ዜን ኮንትሮል ተጭነን 3D ኦብጀክቱን ክሊክ እናደርገዋለን። ዜን ሴሌክትድ ሆኗል። ይሄ ፓርት ሴሌክትድ ሆኗል። ዜን እኔ አሁን ይሄኛውን 3D ኦብጀክቱን አልፈለኩትም ኦፍ አደርግለታለሁ ወይም ደግሞ አጠፋዋለሁ ማለት ነው። ዜን እዚህ ጋር ባክግራውንድ ላይ ያለውን ከለር ብላክ አደርገውና ብላክ አርጌ ዜን የኔን እዚህ ጋር ሃይድ ስላደረገብኝ ነው ትንሽ ሚኒማይዝ ላድርገውና እቺኛዋን ራይት ክሊክ አደረግባትና ሶሊድ ከለር እለዋለሁ። አያችሁት? ሶሊድ ከለር ሚኒማይዝ ያደረኩት እዚህ ጋር ሪከርድ የማደርግበት ቪዲዮ ሪከርደሪ ቦታውን ስለያዘብኝ ነው። ለሌላ ምንም አይነት ፐርፐዝ የለውም። ዜን እዚህ ጋር ይሄን ኦብጀክት ሰጠኝ ማለት ነው። ፉል አደረኩት። አሁን ዜን ይችኛውን ቴክስት ኦሪጂናሊ ኮፒውን ኦን አደርግለታለሁ። ከላይ የዚህን አይነት ቴክስት ሰጠኝ ማለት ነው። ዜን ይሄኛውን ግሩፕ ላድርገውና ኮንትሮል ጂ ግሩፕ አድርጌዋለሁ። ዜን እዚህ ጋር አሁንም ሴሌክት ማስክ አደርገዋለሁ ወይም ደግሞ ይችኛው ሚኒማይዝ አደርግና እንደቀደሙ ይችኛው በማስክ ሴሌክት አደርግና በብሩሽ መጥቼ ብሩሽን በከርሊ ብሬስ ማሳነስ ይችላል። መታ ማድረግ ነው። ሶሪ ብላኮን መመለስም ከፈለኩ እንደዛ ያደረኩት ማለት ነው። በዚህ መልኩ 3D ቴክስቶችን እንሰራለን ማለት ነው። ይሄን ኦፓሲቲ እንደዛ አድርገን ስናቀዘቅዘው የመጨረሻ ፋይላችን እንደዚህ ይመስላል ማለት ነው። ለማጠቃለል ያክል መጀመሪያ ምንድን ያደረግነው ቴክስት ጻፍን፣ እሱን ዱፕሊኬት አደረግን። ከዛ በኋላ 3D ኤክስትሩዥን አደረግነው። እዛ 3D ኤክስትሩዥን ላይ ዲፎርም በተኗን ተጭነን ትዊስቱን ከፍ ዝቅ በማድረግና ቁጥሩን በማለያየት እንደገና ደግሞ ሽራችንን መርጠን የዋይ ቫልዩ እና ኤክስ ቫልዩን 90 እና ከዛ በኋላ የኤክስ ቫልዩን ደግሞ እንደ እናንተ ፍላጎት እያንሸራተታችሁ መጠቀም ትችላላችሁ ማለት ነው። ከዛም በኋላ ዱፕሊኬት ያደረግነውን ቴክስት ከላይ አድርገን ምንድን ያደረግነው ከላይ ነጩ ቴክስት እንዲወጣ አደረግነው። ቴክስታችንን ከላይ ያለውን ቴክስት ተጭነን 3D ኦብጀክታችን ላይ ያለውን ከተጫን በኋላ ሴሌክት አድርገን አዲስ ላየር ጨምረን በዛ ላየር ላይ ብላክ ባክግራውንድ ጨምረን እሱ ባክግራውንድ በአዲስ ግሩፕ ውስጥ ከተን ግሩፑን ደግሞ በብሩሽ መታ አደረግነው ማለት ነው። ከመታ ነው በኋላ 3D ኦብጀክታችን ስላላስፈለገን ኦፍ አድርገነዋል። ይሄ እንደምታዩት በነጭ የመጣው ማለት ነው። ኦፍ አድርገነዋል። ዜን ባክግራውንዳችን ሴሌክት አድርገን ሶሊድ ከለር ሰጠነው አድርገን ማስክ አደረግነው። ከዚህ መጨረሻው ላይ ደግሞ ምንድን ያደረግነው ኦፓሲቲን ያቀዘቀዝነው ማለት ነው። ዜን ይሄ እንደምታዩት ድሮፕ ሻዶው በዚህ መልኩ ፎቶሾፕ ላይ ሰርተናል ማለት ነው። አሁን ወደ አፍተር ኢፌክትስ ስንሄድ ደግሞ እንደዚህ አይነት አኒሜት የሚያደርግ ሎንግ ሻዶው ወይም ደግሞ በፎቶሾፕ ቋንቋ ድሮፕ ሻዶው ያለው እንዴት እንሰራለን ነው የሚለው። እንግዲህ አንድነት ልዩነቱን እያየን እንድንሄድ ነው። አኒሜሽን ወደ አፍተር ኢፌክትስ ሲመጣ አኒሜሽን ነው። ፎቶሾፕ ላይ ደግሞ ስቲል የሆነ ኦብጀክት ነው የሰራ ነው ማለት ነው። ስለዚህ እንደተለመደው አዲስ ፕሮጀክት እንከፍታለን። ሰከንዳችን 4 ሰከንድ ትሆንልን። እሺ በዚህ መልኩ እንገባለን። ዜን የመጀመሪያው ስራችን የሚሆነው ምንድነው? ለዚህ አኒሜት ለምናደርግበት ኦብጀክት ባክግራውንድ ያስፈልገናል። ባክግራውንድ ክሬት ማድረግ ነው። ስለዚህ እዚህ ላይ ኒው ብለን ሶሊድ እንደናንተ ከለር ምርጫ ሶሊድ አናይለ ከለር ላድርገው። ሶሊድ ይሄ ባክግራውንዳችን ነው። እዚህ ባክግራውንድ ላይ ምን አይነት ቴክስት እንጻፍ? ዜን ኒው ቴክስት የዚህን ቴክስት ዋይትነሱን በጣም ዋይት እናድርገውና እሺ እንደዚህ ቴክስት አለን። ቴክስታችን ራስ ቦልድ ምናምን ነው፣ ችግር የለውም ይሄኛው። ዜን ይሄ በጣም ኔጌቲቭ ተጠባብቀዋል።
ዜሮ ላድርገው። ይህን የሚመስል ቴክስት ጽፈናል ማለት ነው። ትንሽ የዚህን ከለር ፊል እንጨምርበትና ጠቆር እናድርገው። ላይን ጥሩ አይደለም። እሺ ዚስ ጉድ ከለር፣ ይህን ከለር እንጠቀማለን ማለት ነው። ዜን አሁን የምናደርገው ይሄን ቴክስት ፕሪኮምፕ ነው። ኮንትሮል ሽፍት ሲ እንጫንለታለን። ፕሪኮምፕ ይህን ቴክስት ይሰጠኛል ማለት ነው። ስሙን አስተካክልለታለሁ። ዜን እዚህ ዋናው ኮምፓችን ላይ እንሆንና ከዚህ በኋላ ምንድነው የምንጨምረው? ኤፌክቶችን መጨመር ነው። ሲሲ ራዲያል ብለር የምንሆን እቺን እናመጣና እዚህ ቴክስታችን ላይ እንጨምራለን ማለት ነው። ዜን ስክራች የሚላለን ይሄን ስትሬት ዙም ኢን የሚለውን ትጠቀማላችሁ። ዜን የሚሆን ከዚህ በኋላ አማውንቱን መጨመር ነው። ኳሊቲው 50 ነው። ይሄኛው አማውንቱን 50 እናርግለት። እንደምታዩት ብለርድ ሆኖ የሆነ ሞሽን ላይ እንቅስቃሴ ላይ ያለ ይመስላል ማለት ነው። ዜን ሴንተር ፖይንቱን የዚህኛውን ወዴት እንወስደዋለን? የዚህን ሴንተር ፖይንት ክሊክ እናደርግና ይችኛውን ፖይንት እንይዛትና እዚህ ሴንተር ያለችውን እዚህ በኩል ወሰድኳት ማለት ነው። እንደምታዩት በዚህ በኩል ወሰድኩት። ከፍ ማድረግ እችላለሁ። ከፍ ሲላያችሁት ወደ አጠገቡ ስትጠጋ ኦቨርላፕ ይሆን ይሄዳል ማለት ነው። ዜን ራቅ አረኩለት። ዜን እንደዚህ ያደረኩት ማለት ነው። አሁን ይሄንን ብለርድ የሆነውን ኦብጀክት ፊል እንጨምርበትና ብላክ እናድርገው። እዚህ ላይ ጨመርኩበት። ዜን ወደ ብላክ ወሰድኩት። ብላክ ሆኖልኛል። ቀጥሎ የምንጨምረው ኢፌክት ደግሞ ሌቭልስ ነው። ዜን የዚህ ሌቭልስ አርጂቢ ቫልዩን ቱ አልፋ እናድርገውና እነዚህን ቫልዩዎችን አሁን ቼንጅ እናደርጋለን ማለት ነው። ይሄ 0 ነው። ይሄኛውን ማብረን 0 እናድርግለት። ያያችሁ ለውጡን አልፋ ዋይቱን 0 ስናደርገው መጀመሪያ 255 ነበር እንደምታዩት፣ አሁን 0 ሲሆን ልዩነቱን ታዩታላችሁ ማለት ነው። ዜን ጋማውንም 0 እናድርገው። ጋማ ቫልዩ ያያችሁት፣ ጋማ ቫልዩ ማለት ከቴክስቱ ውጪ ያለው ባክግራውንድ ማለት ነው። እሱን 0 አደረግንለት። አሁን ሌላ ተጨማሪ ሲሲ ኮምፖዚት የሚባል እንጨምራለን። ኮምፖዚት ባይዘው እነዚህ እያንዳንዶችን ኦብጀክት እንደዚህ ያየናቸው ስንሄድ ነው እየገባን ምንሄድ ማለት ነው። ዜን ይሄን ኮምፖዚት ስንጨምርለት ልክ ፎቶሾፕ ላይ ስንሰራ ከላይ ዱፕሊኬት አድርገን ፋይል እንዳስቀመጡ ነው የሲሲ ኮምፖዚት ከላይ ያለውን ዋይት አድርጎ ሌላውን ብላኩን እንደተጠበቀ ይይዝልናል ማለት ነው። አሁን እነዚህ ቦታ እየያዙብኝ ስለሆነ ሽሪንክ ላድርጋቸው ወይም ደግሞ ላስገባቸው። የዚህን ሴንተር ፓርቱን አሁን ፍሬም መስጠትና አኒሜት ማድረግ እንጀምራለን ማለት ነው። ፍሬም መስጠትና አኒሜት ማድረግ እንጀምራለን ማለት ነው። ዜን የዚህ ሴንተር ቦታ ክሊክ አድርጓለሁ መጀመሪያው ፍሬም ላይ። ዜን እዚህ እስከ 3ኛው ሰከንድ ባለው ደግሞ ይችኛውን ፍሬም ያዝች ጋር ያለችው ዜን ሙቭ አረጋታለሁ። እንደምታዩት ከግራ ወደ ቀኝ ሙቭ አረኩት ማለት ነው። ዜን ዩ ብለን እንየው። ቫልዩ እዚህ ጋር አድርጌያለሁ። F9 ብለን ወይም ደግሞ እንደዚህ አድርገን አኒሜሽናችን ጨርሳለን ማለት ነው። እሺ ፍጥነት የለውም፣ ቶሎ አኒሜት አላደረገልንም። ብዙ ኢፌክት ስለጨመርኩበት ኮምፒውተሩ ፕሮሰስ ስፒዱን በጣም ትናለው ማለት ነው። እስቲ ኳርተር ላድርግለትና እንደምታዩት በዚህ መልኩ ተሰራ ማለት ነው። አሁን ይሄ እንደምታዩት ቴክስቱ አኒሜት ያደረግን ድርቅ ያለ ነገር ነው። ላይቲንግ ምናምን መጨመር አለብን። ቴክስቱን እንዲንቀሳቀስ ማድረግ ይጠበቅብናል ማለት ነው። ከዚህ በኋላ ቴክስቱን እንዴት አኒሜት እናድርገው የሚለው ነው። እሱን እናያለን ማለት ነው። እሺ እዚህ አስቹ ጄኤፍኤክስ የሚለውን ቴክስትን ዳብል ክሊክ አድርጌ ይገባለሁ። ዜን እዚህ ቴክስትን ይችን ከፍትለትና አሁን ኦፓሲቲ ይጨምራለሁ ማለት ነው። ጀስት እኛ እንስራ ራሳችን ካለ ነው እንጂ የራሱን የቻለ ቴክስት ትራንዚሽኖች ስላሉ እነሱን መጠቀም ትችላላችሁ። ኦፓሲቲ እንበልና እዚህ ኦፓሲቲ ላይ አኒሜተር ዋን የሚላለን እዚችን ከፍትለታለን። ዜን እነዚህን ጨዋታዎች ማጫወት እንጀምራለን ማለት ነው። እሺ
ዜን የዚህን ኦፓሲቲውን 0 አደርግለታለሁ። እሺ ስታርት 0 ክሊክ እናደርግና ጀስት የሆነ ሰከንድ ያክል እስከ 2 ፍሬም ኦር ዚን ድረስ የሆነ ፍሬም ድረስ ኤንድ ኦፓሲቲ ታይፕ እንዲያደርግ አረኩት ማለት ነው። በዚህ መልኩ ተሰራ ማለት ነው። ዜን መጨረሻ ላይ አውትፑታችንን ፕላይ አውት ማድረግ ማለት ነው። እሺ ይሄን ይመስላል ማለት ነው ኮርሳችን። እንግዲህ ለማጠቃለል ያክል ዛሬ የተጠቀማቸው ምንድናቸው? መጀመሪያ አንድ ኮምፖዚሽን እንከፍታለን። ኮምፖዚሽን ከከፈትን በኋላ እዛ ኮምፖዚሽን ላይ ለምንሰራበት የሚሆን ባክግራውንድ እንሰራለን። ለዛ ባክግራውንድ ላይ ቴክስት እንጽፋለን። ቴክስታችን ደግሞ ፕሪኮምፕ እናደርገዋለን። ፕሪኮምፕ እናደርገውና ዜን የመጀመሪያው ስራችን ምንድነው? ራዲያል ብረል መጨመር ነው የሚሆነው። የዚህን ራዲያል ብረል ታይፑን ጀስት ስክራች ነው የሚሰጣት እሱ፣ እኛ ስትሬት ዙም ማድረግ ነው። የመጀመሪያው ስራችን ይሄ ነው የሚሆን ማለት ነው። አማውንቱን 50 እናደርገዋለን። 50 ጀስት እዚህ ጋር 0 ነበር ዲፎልቱ፣ 50 እናደርግለታለን። ይሄ የመጀመሪያ ስራችን ነው። ሁለተኛ ፊል እንሰጠዋለን። ፊል የምንሰጠው ይሄን ድሮፕ ሻዶው ለማግኘት ነው፣ ሌላ ምንም አይደለም። ብላክ እናደርግለታለን። ቀጥሎ ሌላኛው ምን ኢፌክት እንጨምርበታለን? ሌብልስ ነው የምንጨምረው። የዚህ ሌብል ዲፎልት ፕሪሴት አርጂቪውን ወደ አልፋ እንቀይርለታለን። ይሄን ካደረግንለት በኋላ ሲሲ ኮምፖዚት ጨምረን የዚህን ኢንፍሮንት መሆኑን ክሮስ ቼክ ካደረግን በኋላ ኮምፖዚት እንጨምርለታለን ማለት ነው። ከጨመርን በኋላ መጨረሻ ላይ ምንድነው የምናደርገው? አኒሜት ማድረግ ነው። ስለዚህ እንዴት ነው አኒሜት የምናደርገው? እዚህ ሲሲ ራዲያል ታይፕ ላይ መተን ሴንተሯን መጀመሪያ እቺ ሴንተራችን የት ጋር የተቀመጠች የሚለውን አውት ኦፍ እንትን የሰራናት እዚህ አካባቢ ነው ያስቀመጥናት። አውት ኦፍ ኮምፓውንድ ስለሰራ ነው። ፍሮም ሌፍት ቱ ራይት ነው ያስቀመጠው። እዚህ ጋር ሴንተሯን ይችን አንከር ፖይንት አንስተን ከዚህ አንስተን ወደዚህ ሙቭ እናደርጋታለን ማለት ነው። መጨረሻ የሚሆነው ደግሞ ቴክስታችንን ታይፕ ማድረግ ነው ማለት ነው። ታይፕ መጠቀም ትችላላችሁ። እዚህ ላይ ገብታችሁ ቴክስት ታይፕ ብላችሁ አኒሜት ታይፕ ራይተር የሚል አኒሜትም አለ። እኔም ጀስት በራሱም ደግሞ እንዴት ታይፕ አኒሜተር የተባለው ፕሪሴት እንዴት ተሰርቶ ቁጭ እንደተደረገ አሳያችሁ ማለት ነው። ስለዚህ የመጨረሻው አውትፑታችን ይሄን ይመስላል ማለት ነው። በዚህ መልኩ ፕሮጀክታችንን እንጨርስ ማለት ነው። ስለዚህ ዛሬው ትምህርታችን አዶቤ ፎቶሾፕ ላይ እና አዶቤ አፍተር ኢፌክት ላይ ድሮፕ ሻዶው ወይም ደግሞ ሎንግ ሻዶው እንዴት ክሬት ማድረግ እንችላለን የሚሉ ነገሮችን አይተናል። ኮርሱን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱት። ሌላም ኮርሶች እንዲሰሩላችሁ የምትፈልጓቸውን ኮመንት ስር አስቀምጡልኝ። እየሰራን እየተመማርን እንሄዳለን ማለት ነው። ሰላም።